gondel is not a command. Panakam is not, Panak is not, and Quan is living. I met my son. Chewan la tonte, la kun la kerwa, Faliki la tan, lihi kabo. Pankarab is led, Luta de Faja, Chelkana Gaskis, Kakama Buddha. يفردن ينجي جيتا من نشا بالا ونبرو ملونا مرشا أسوان ما تفتا مجزم العلم لأمي تيكا إنك راسا لو عفو غلق ما شفر بالاك شما فرفا قلها من بزيش جنبر ساتفا بنتا مرسا أنا لا ዞን ቢፈቀድ የዞን አስተዳዳሪው ቅማንት ይሆናል ከዛ በታች ያለው ግን የሴክተር መስራ ቤት ኃላፊዎች ቅማንት መሆንም ላይኖርባቸው ይችላል ማንኛውም ችሎታ ያለው ሰው በቦታው ተቀምጦ መስራኛ በቅማንት በኩል አስፈላጊው ነገር ሁሉ ተደርጎ የተጠናቀቀ ስለሆነ ካሁን በኋላ ባለው ህጋዊ ሆነን ለጥያቄያችን መልስ መጠበቅ ከንግድ ወዲህ ቅማንት ቅማንት ነው ሌላ ሊሆን አይችልም ነገ አንድ በጭልጋ አንድ ጥቂት ወንበር በወንበሩ የሚመሩ አንድ አራት አምስት ሰዎች አሉ እነሱ በድሜ ገፍተዋል ከሞቱ በኋላ ቅማንትነት ያበቃል በዙም ውስጥ ደግሞ ቋንቋም ይናገሩ ድሜያቸው 70 80 የሆኑ ሰዎች አሉ እነሱ ከሞቱ ቅማንትነት የለም ቋንቋም የለም ምንም የለም ከዚህ በኋላ የቅማንት ህዝብ የሚባል አይኖርም የሚኖረው አማራ ነው አንዱ ስለዚህ ሹአቸው ካውንቶቶ ዘይኒ ስርንገው ኮደ ኮደው ደምበር ህትንጋ አንኔው ይከለግኔውስ ይከል ይሳፎ ያባሽን ወጋላሲ ይሰክ ይገናሽን ዘውዲቱ ባየው ይሰጥ ይጅሪ ከመንቲ ጋላ ሃንከበን ሲያዝ አይነጋ ሞይ ሌቱ ይነጋ ነው ስንል አዝሮ ይመሻል ፀሐይ ወጣ ስንል አዳልቶ ያበራል ከቶ ምኑ ላይ ነው ጥፋት በደላችን አልሰማ ያለው ጩኸት ልመናችን ከንጅታ ከመንቲ ቡይትንቢ ከመንቲ ወኒ ሰመርና ጎኒ ዝሚቲ አዊ ከመንቲ ወኒ ዝሚታ ጉነስና አንጋላ ኒ ወኒ ሸውታ ቅማንት ብሔረሰብ ብሔረሰብ ሳይሆን እንደውም ነገድ ተብሎ የሚታወቅ በዚህ በጎንደር ዙሪያ ውስጥ ኗሪነቱ የኖረ እንዲያውም እዚህ ሆነን ወደ ቅማንቱ ሀገር ነው ተብሎ የሚነገር ህገ መንግስቱም ህጉም የኛ ነው የሚሉት የሆነው ኩሽ አሁን ዛሬ የኛ የቅማንቶች ኩሻዊ ቋንቋ እንደምባለው የኩሽ ቋንቋ ተወላጅነን የኩሻዊ ዘር ከሆነው ያንዱ ዘር ያገው ቅድያ የሆነው ቅማንቶች በኩል ብሔር የብሔር ጥያቄ አግባብ እንደሆነ ቤተክርስቲያንም ታስተምራለች አግባብ መንግስቱም ያመጣው ሳኒ ደግሞ በምን ተአምር ቅማንት የለም ብሎ የተከራከረ ባይኖርም ይላል ወይ አለ አይልም ወይ የለ ጎንደር ፋሲለደስ ትምህርት ቤት ህገ መንግስታዊ ስርዓቱን ለብሔር ብሔረሰቦች የሰጠውን መብት በክፍል ውስጥ መምሩ ሲገልጽ በዚህ ገለጻ ወቅት ጎንደርና አካባቢዋ ቅማንቶች አሉ ይባላል ቅማንት ሆናችሁ እጃችሁን አውጡ ሌሎች የኢትዮጵያ ብሔር ብሔረሰቦች ሁሉ በተከታታይ መልካም ምድር የራሱ የሆነ ቋንቋ
የራሱ የሆነ ባህልና ትውፊት ያለው በመሆኑ በህዝብ ብዛትም ከፍተኛ ደረጃ ላይ የሚገኝ በመሆኑ እንደ ኢትዮጵያ ብሔር ብሔረሰቦች ሁሉ የጠየቀው ጥያቄ ባጭር ጊዜ እንዲመለስ ካለ ማነት አለ ማነት ካለ የራስ አደረለ ትግሉና ድጋፉን የሚወስደው በትምህርት ዝርያ ነው። ትምህርቱን በመማር ቋንቋውን ከፍ ለከፍተኛ ደረጃ ለማስደረስ እና በሌላ ነገርም በየደገፍኩ አደረሳለሁ። የቅማንት በመማር ደስ ይለኛል። የቅማንት ቋንቋ የኢትዮጵያ ቋንቋ አንድ አካል ነው። የቅማንት ታሪክ የኢትዮጵያ ታሪክም አንድ አካል ነው። የቅማንት ባህል የኢትዮጵያ ባህልም አንድነት እና የራስ አስተዳደር ጥያቄ ህገ መንግስታዊ ጥያቄና ህዝባዊ መሆኑ የተረጋገጠ መሆኑን በክልሉ ፕሬዝዳንትም አረጋግጠው ደም የፈሰሰበት ህገ መንግስት ነው። ሊሸረሸር አይገባውም። ለዚህ ሁሉ ትግል ኮይ ዳረገው ላለፉት መራራ ትግሎች ዳረገው የሰብአዊ መብትና የዲሞክራሲያዊ መብቶች ተሳትፎ መሸርሸር መናድ ህገ መንግስትን አለማስከበር ተገቢ ያልሆነ ጉዳይ እንደሆነ እየተረዳሁ ወደ ሌላ መስዋዕት ሊያስገባን የሚችል ሐሳብ እየተደረገ የመጣበት ሁኔታ እንዳለ ጥያቄ የመለሰ የክልሉ ህገ መንግስት የስልጤን ጉዳይ የመለሰ የፌደራሉ ህገ መንግስት ወይም የፌደሬሽን ምክር ቤት የቅማንትን ጥያቄ የማይመልስበት ምንም አይነት ህጋዊ ምክንያት የለም። የመንግስት ትምህርት ቤት የህዝብ ትምህርት ቤቶችን ለራሱ ለብሔረሰቡ እንዳይጠቀምበት ክፍሎችን በመዝጋት ቋንቋውን እንዳይማርና አሁንም የተጀመረው ወግ ባህል ቋንቋ የማጥፋት ስርዓት ተጠናክሮ ይቀጥላል። ጥያቄ ደግሞ እኔ እስከ መገነዘበው ድረስ የተወሰነ አካባቢ እኔ አቃለሁ ለራሴ ጭልጋ ስለነበርኩ እኔ የእውነት ነው የምናገረው አንድ መቀነት ምትባል አካባቢ አውቃለሁ። ወደ ፒአርፒ ሜዳ ሰወጣ ያደርኩበት አካባቢ ነው። ሰዎቹ ማታ በራሳቸው ቋንቋ ሲያወሩ ሰምቼ ተደናግጬ የተሻለ ስራ እንደምንሰራ ነው ከባለሀብቱ የተሻለ ባለሀብቱ የተሻለ ስራ እንደሚሰራ ነው የሚታየኝ። እኔ የፌዴሬሽን ምክር ቤት አሁን የያዘውን የማንነት እና የራስ አስተዳደር ጥያቄ በአግባቡ ቶሎ ካልመለሰ እኔ የልማት ሰው ነኝ ብሎ ማመን ይከብደኛል። በዚህ አመት ያደረገውን ተጋድሎ እጅግ እያመሰገንኩ አሁን የተደረገው እስካሁን የተሰራው ስራ በቂ ነው ሳይል ለበለጠ ትግል ማንነቱ እስኪመለስ የራስ አስተዳደሩ እስኪመለስለት ድረስ ህብረተሰቡ ነቅቶ ማንኛውም የሰላማዊ ትግል ጥሪ ሲደረግለት ሙሉ ተሳትፎ እንዲያደርግ አደራላለሁ። የቅማንት ብሔረሰብ የማንነትና የራስ አስተዳደር ይፈቀድልኝ ህገ መንግስታዊ ጥያቄ ከየት ወደ የት? የቅማንት ህዝብ በአማራ ክልል በሰሜን ጎንደር ዞን በላይ አርማጭሆ በጭልጋ በመተማ በቋራ በወገራ በጎንደር ዙሪያ በደምቢያና በጎንደር ከተማም በአብዛኛው በተያያዘ መልካ ምድር ሰፍሮ ይገኛል። ህዝቡ በአሁኑ ሰዓት በትክክል ቢቆጠር ከአንድ ሚሊዮን በላይ እንደሚሆንም ይጠበቃል። ቅማንት የሚለው ስያሜም የኖህ ልጅ የሆነውን ካም የተባለውን የስም ሀረግ ሳይለቅ የቅማንተኛ ቋንቋ ካምህንት የካም ዘር የሚለውን ትርጉም ይዞ የሚገኝናም የተወልድ ዘሩም ከአራቱ የካም ልጆች መካከል የኩሽ የዘር ሀረግ እንደሆነም ከኖህ እስከ ኢህደግ በሚለው መጽሐፉ ፍስሐ ያዜ አስቀምጦታል። በሌላ በኩል ያገውን ስርወ መንግስት ወደ ነበረበት የመለሰው መራ ተክለ ሃይማኖት የመጨረሻውን የአክሱማውያን ንጉስ ልጅ ፍርዳህ ገበዝን ቀምቶ ሲነግስ የንጉሱን ልጅ ቀማት ከሚል ስያሜም ከዚህ ንጉስ ዘር የመጡ ሰዎች የቀማት ዘር ወይም ቅማንት እንደተባሉም ላይከ ማርያም በግርማዊ ቀዳማዊ ኃይለ ሥላሴ ዘኢትዮጵያ የተባለ መጽሐፍ ይዘረዝራል። የቅማንት ህዝብ ከኩሽ የዘር ሀረግ የሚመዘዝና ከኦሮሞ ካፋር ከሶማሊያ በተለይ ደግሞ የማከላው የኩሽ ዘር ከሚባሉት ከህምራ ካዊና ከብሌን ጋር ጥብቅ ግንኙነት እንዳለው ይነገራል። የዚህን የዘር ሀረግ ታላላቅ ሰዎች እንዲህ ያስረዱናል። ራሱ በኢትዮጵያ ለ715 ዓመት እንደኖረና የካም ልጅ የሆነው ኩሽ አሁን ዛሬ የኛ የቅማንቶች ኩሻዊ ቋንቋ እንደምባለው የኩሽ ቋንቋ ተወላጅነን የኩሻዊ ዘር ከሆነው ያንዱ ዘርፍ ያገው ቅጥያ የሆነው ቅማንቶች ነንኛ ቆና አንዳንድ ታሪክ ጸሐፊዎች ኩሻዊ ዘርን ኢትዮጵያዊ ላለማድረግ ከሰለሞናዊ ዘር ወይም ከሴም ከወንድም ከኩሽ ወንድም ከካም ወንድም ከሴም የመጣውና ሰለሞናዊ ዘርን በኢትዮጵያ እንዲስፋፋ ወይም በኢትዮጵያ ታዋቂ እንዲሆን የዘር ግን እንዲሆን ለማድረግ ያደርጋል እንጂ የኢትዮጵያን ህዝብ በሙሉ ኩሻዊ ነው ማለት ይባላል። ምክንያቱም ኩሻዊ ሰሜን ኩሻዊ፣ ማዕከላዊ ኩሻዊ፣ ደቡብ ኩሻዊና ምስራቅ ኩሻዊ ይባላል። ከማዕከላዊ ኩሽ የምንወርደው እኛ የኩሽ ናገው
ተናጋሪዎች ኩሸኛ ቋንቋ ተናጋሪዎች ያገው ዘርያዎች መሆናችን ነው ማውቅ። የቅማንት ህዝብ እንደ ሌሎች ህዝቦች ለሀገራችን ጉልህ አሻራ ጥሎ ያለፈና አሁንም አሻራውን እየጣለ የሚገኝ ሲሆን በኢትዮጵያ የኩሽ ልጅ የጲዮሪ ዘሮችና መጀመሪያ የኢትዮጵያን መንግስትና ግዛት የጀመሩ የካም ነገዶች የኩሽ ዘሮች አገዎች ቅማንቶች ከሰፍታ እስከ ጲዮሪ አንደኛ ድረስ 22 ነገስታትን በማንገስ ለኢትዮጵያ ስልጣኔ ትልቅ መሰረትን የጣሉ ለመሆናቸው ከላይ ያነሳነው መጽሐፍ ጨምሮ ይመሰክራል። አሁን በቅርቡ ያለውን ለማስተዋወስ ያክል እንኳን አጼ ፋሲል ጎንደርን በቅማንት መሬት ላይ ሲመሰርቱ ከዚህ ለአሁኑ ትውልድ ትንግርት የሚያሰኘውን ግንብ ሲሰሩ የቅማንት ህብረተሰብ አሻራ በከፍተኛ ደረጃ ይገኝበታል። በዚህ ላይ በአጼ ፋሲል ዘመነ መንግስት በጎንደር ክፍለ ሀገር በአራቱ ማቅጣጫ የማስተዳደር ስልጣን ተሰጥቷቸው ኃላፊነታቸውን የተወጡት የቅማንት ልጆች እንዳቹሳ ማተቦ ድሩዝና ባህሪን ይገኙበታል። ድርቡሽ መተማን አልፎ ወደ ጎንደር ከዚያም መሃል ሀገርን ሊወርስ ሲሞክር የቅማንት ህዝብ ሲቷ እንኳን ሳይቀር ሀገራችን ከወራሪው ኃይል የተከላከለ ሲሆን አጼ ቴዎድሮስ ወደ ንግስና ሲመጡ አሁን የቅማንት ህዝብ በሚገኝበት በጭልጋ ወረዳም በዛው በሚባል አካባቢ የጦር ኃይላቸው ያጠናከሩበትና ባለቤታቸውን ወይዘሮ ህቷበችን በየጦር ሜዳው ይዞ ላለመዞር አደራ የሰጡትም በዚሁ ቦታ ለፊት አውራሪ አይከል ኮልባ ለሚባል የቅማንት ባላባት እንደሆነም ጳውሎስ ኞኞ አጤ ቴዎድሮስ በተሰኘው መጽሐፉ ገልጸውታል። በአጤ ቴዎድሮስ ዘመነ መንግስት ታላላቅ የጦር መሪዎች ከቅማንት በየረሰብ የተነሱ ከመሆናቸውም በላይ ከመጀመሪያው እስከ መጨረሻው ድረስ አብረው ከንጉሱ ጋር ይወደቁና እንዲያውም ሪቻርድ ፓንክረስ እንደጻፈው ከሆነም የንጉሱ ወታደር በመጨረሻ ሰዓት 10,000 ብቻ የቀሩት የቅማንት ባለሟሎች ሲሆኑ አብዛኛው ከሌላ ስፍራዎች የተመለመሉ ወታደሮቻቸው ግን ከድተዋቸዋል ይላል። ለዚህ እንዳብነት የሚነሳው በጭልጋ ወረዳ ጮንጮቅ አካባቢ የተወለደው ባላምባራስ ገልሞ የንጉሱ ምስለኔ ከመሆኑም በላይ እኔ ከሞትኩ አገሪቱን የሚመራው ገልሞ ነው እያሉ አጼው ሲናገሩ እንደነበር ከላይ ያነሳነው መረጃ ይጠቁማል። የቅማንት ህዝብ ያጼ ቴዎድሮስ የመጀመሪያ ተጠሪ እንደነበር ፕሮፌሰር ፍሬድሪክ ጋምስት ቅማንት ኢትዮጵያ ገብሬህ በሚለው መጽሐፉ እንዳሰፈረው በ1860ዎቹ ወደ አጼ ቴዎድሮስ የተላከው የእንግሊዝ ቡድን አባል የነበረው ሆርሙደዝ ራሳም ሲገልጽ ከአጼ ቴዎድሮስ በስተቀር በማንኛውም ጊዜ ቢሆን አንድ የሀበሻ ንጉስ እንደ ቅማንቶች ያለ ታማኝ ባለሟል አግኝቶ አያውቅም ሲል ያጠቃለዋል። በአጠቃላይ የመተማና የመቅደላ ጦርነት የቅማንት ጦርነት በመባል እንደሚጠራም በ1994 ዓ ም በአማራ ክልል ባህልና ስፖርት ቢሮ በባህል ጥናት ቡድን የተጻፈ የቅማንተኛ ቋንቋና ህልውናው የሚል መረጃ ይጠቅሳል። ህዝቡ በንጉሱ ዘመንና በወታደራዊው የደርግ ዘመነ መንግስት የራሱ ኮድ ተሰጥቶት ቅማንት በሚል ሲቆጠር የነበረ ሲሆን በተለይ በደርግ ዘመነ መንግስት የብሔር ብሔረሰቦች ኢንስቲትዩት ተቋም ሲመሰረት ከ18 ታላላቅ ብሔረሰቦች መካከል የቅማንት ብሔረሰብ አንዱ እንደነበር ይታወቃል። በኢህአደግ ዘመነ መንግስትም በ1987 ዓ ም ከ172,000 ህዝብ በላይ ቅማንት ነኝ ብሎ መቆጠሩንም የስታስቲክስ መረጃዎች ይጠቁማሉ። እንደሚታወቀው አገራችን ኢትዮጵያ የበርካታ ሰው ሰራሽና ተፈጥሯዊ ታሪክ ባለቤት የብዙ ብሔር ብሔረሰቦች መናኸሪያ የቱባህ ባህሎች መገለጫ አያሌ ቋንቋዎች የሚወሩባት በልዩነት ውስጥ አንድነትና ፍቅር የሚንጸባረቅባት በብሔር ልዩነት ተቻችለውና ተባብረው ለሰላምና ልማት የሚዘምሩ ህብረ ብሔር ኢትዮጵያ ከ1983 ዓ ም ወዲህ መፈጠሯ ይታወቃል። ከላይ የተጠቀሱት የህዝብ መብቶች ከ1983 ዓ ም በፊት የማይታሰቡ ነበሩ። ይሁን እንጂ 17 ዓመት በፈጀው እልህ አስጨራሽና አድካሚ ትግል በኋላም አምባገነኑ የደርግ ስርዓት ከተገረሰሰበት ማግስት ጀምሮ በተለይ ከ1987 ዓ ም ወዲህ የብሔር ብሔረሰቦችና ህዝቦች እኩልነትና አንድነት በአዋጅ ከጸደቀ ወዲህ በመላው ሀገሪቱ ከ75 በላይ የሚሆኑ ብሔር ብሔረሰቦች የማንነትና የራስ አስተዳደር መብታቸው ተከብሮላቸዋል። በዚህም መሰረታዊ የሆኑ ማህበራዊ ኢኮኖሚያዊና ፖለቲካዊ ለውጦች በተጨባጭ ታይተዋል።
ህገ መንግስት መሰረት ሁሉም እኩል ነው መሰጠት ያለበት እንጂ የራስ አስተዳደርና ማንነት የሚለው ያንድ ሳንቲም ገጽ የሚላዩ ማለት በህገ መንግስቱም ሲታይ የሚነጣጥሉና የሚላዩ አይደሉም። የራስ አስተዳደር ካለ ማንነት አለ፣ ማንነት ካለ የራስ አስተዳደር አለ። ስለዚህ ተነጣጥለው የሚታሰቡም ስላልሆነ ለልማትም ሆነ ለማንኛውም ነገር ላይ እኩልነት ካስከበረ ሁሉም ነው መከበርም ያለባቸው። የማንነትና የራስ አስተዳደር ህገ መንግስታዊ ጥያቄ የተከበረላቸው ብሔረሰቦች አካባቢያቸው ሰላም፣ ልማት፣ እድገትና ብልጽግና ሆኖላቸዋል። አካባቢያቸውን የማሳደግና የመንከባከብ ኃላፊነትም ጭምር ስላለባቸው ሁለንተናዊ በሆኑ እንቅስቃሴዎች ላይ ግንባር ቀደም ሆነው የራሳቸውን ብሎም የሀገሪቱን እድገት ከፍ ለማድረግ የበኩላቸውን እያበረከቱ ይገኛሉ። ይሁን እንጂ ሌሎች ብሔር ብሔረሰቦች በህባላቸው ሲቦርቁ ያልቦረቀም፣ በቋንቋቸው ሲናገሩ ያልተናገረም፣ በራሱ ማንነት ሳይሆን በሌላ ማንነት ስር ውስጥ የሚንከባለል፣ በራሱ መቆጠሪያ ኮድ ሳይሆን በሌላ መቆጠሪያ ኮድ እየተቆጠረም፣ ወግና ባህሉ ቢናፍቀው ምላሽ ያልተሰጠው ለዘመናት ማንነቱ ተደፍቆ ኑሯል የቅማንት ብሔረሰብ። በዚህም መሰረት ህገ መንግስቱ ያጎናጸፋቸውን መብት በመጠቀም ተረስተው የነበሩ ሀያሌ የኢትዮጵያ ህዝቦች ላለፉት 20 አመታት በማንነታቸው ኮርተው አንገታቸውን ቀና አድርገው መንቀሳቀስ ጀምረዋል። የኢትዮጵያ ብሔረሰቦች የሀገሪቱ ሉዓላዊ ስልጣን ባለቤት መሆናቸው በግልጽ በህገ መንግስቱ ይቀመጥ እንጂ ዛሬም ድረስ በኔ አውቅልሃለሁ ባዮችና ህገ መንግስቱን በጉልህ ባልተረዱ ሰዎች የቅማንት ብሔረሰብ ህገ መንግስታዊ መብቶቹ ተረግጠው ለዘመናት ይማቅቃል። እንዲያውም ከባለፈው ስርዓት በባሰ መልኩ በደባል ማንነትና በሰቆቃ ውስጥ እንዲማቅቅ የተፈረደበት የቅማንት ህዝብ ነው። ይህ ህዝብ ማንነቱ ተግዶ ፍጹም የኢትዮጵያ ህዝብ ወገን መሆኑ ተዘንግቶም የተዛባና የጠበበ አስተዳደራዊ ፖለቲካዊና ኢኮኖሚያዊ ተጽዕኖ ሰርባ እንዲሆንም ተደርጓል። ያው እንግዲህ የቅማንት ብሔረሰብ ሁሉም በኢትዮጵያ ያሉ ከ80 በላይ የሚሆኑ ብሔር ብሔረሰቦች ባደረጉት ከፍተኛ የሆነ ተጋድሎ ምክንያት አዲሱ ህገ መንግስት የፌዴራላዊ ህገ መንግስት በጸደቀበት ሰዓት እነዚህ ከ80 በላይ የሚሆኑ ብሔር ብሔረሰቦች በአዲሱ ህገ መንግስት መሰረት ማንነታቸው ተከብሮ ራሳቸውን በራሳቸው እያስተዳደሩ ቋንቋቸውን እያሳደጉ ባህላቸውን እያሳደጉና እያዳበሩ ታሪካቸውን እንዲያውቁ ተደርጓል። ነገር ግን የቅማንት ህዝብ በዚህ ህገ መንግስቱ አጸድቆበት መብቱን አረጋግጦለት እያለ ለተጨማሪ መስዋዕትነት ተዳርጓል። የቅማንት ህዝብ እንደ ሌሎች ብሔር ብሔረሰቦች ቋንቋውን እንዳያሳድግ፣ በቋንቋው እንዲያፈር፣ ባህሉን እንዳያሳድግ፣ ታሪኩን እንዳያቅ፣ ራሱን በራሱ እንዳያስተዳድር፣ ራሱን በራሱ በማስተዳደር እኩል የልማት እድል ተጠቃሚ እንዳይሆን አሁንም ድረስ ተጨማሪ መስዋዕትነትን በመክፈል ላይ ይገኛል። የቅማንት ቋንቋ የኢትዮጵያ ቋንቋ አንድ አካል ነው። የቅማንት ታሪክ የኢትዮጵያ ታሪክም አንድ አካል ነው። የቅማንት ባህል የኢትዮጵያ ባህልም አንድ አካል ነው። እነዚህ ተካተው ነው የኢትዮጵያ ባህል፣ የኢትዮጵያ ታሪክ፣ የኢትዮጵያ ማንነት ተብሎ የሚጠራው። ነገር ግን የቅማንት ባህል ከኢትዮጵያ ባህል ተነጥሎ፣ የቅማንት ታሪክም ከኢትዮጵያ ታሪክ ተነጥሎ፣ የቅማንት ቋንቋም ከኢትዮጵያ ቋንቋ እሴት ተነጥሎ የፌዴራላዊ መንግስትን ወይም ህገ መንግስቱን እውን አድርገናል ማለት አይቻልም። ተጠርተን ሶስት ጊዜ አዲስ አበባ ሂደን በብሔር ተጠርተን ነበር። በብሔር ተጠርተን ይወል ወደ ሞት ያዳር ድንገት የሁሉ ተሰጥቶን ተመልሰን ነበር። ኮሚቴዎች እንደሚሉት የእኛ ጥሪ ተዘግቶ ሌሎች ብቻ 88 ብሔር ነው የቀረበን። ህጅ ያየሁ ያ ሁሉ አሁን ሎም ወረቀት ሆኖ ማለት ያ ሁሉ ቀን እየተጠራ ያ ሁሉ ሰው አሁን ሲቀበል ምንድነው እኛን መጥራቱን አሁን ተጠውታል ቀረ። የደርግ ዘመነ መንግስት የግፍና የጭቆና ስርዓት ጠባሳ ሳይሽር በዚህ የፌዴራል ስርዓት ከሌላው ህዝብ ተለይቶ ህገ መንግስታዊ መብቱ ተነፍጎም በሌላ ማንነት ስር እንዲወድቅና ለዳግም የማንነት ቀውስ የተዳረገው የቅማንት ብሔረሰብ ነው። ይህ ህዝብ ለዚህ ህዝባዊ የነጻነት ትግል ካብራኩ የወጡ ልጆቹን ወዶና ፈቅዶ መስዋዕት እንዳላደረገ ሁሉም፣ እንዲያውም ያለፈው ስርዓት ዋነኛ ተጠቂ እንዳልነበር ሁሉም
የብሔረሰብ ራሱን የቻለ ሆኖ ቢቆይም እንኳን እንደ ሌሎች የኢትዮጵያ ብሔረሰቦች ግፍና በደል እንዳልደረሰበት ሁሉም ዛሬም ድረስ ህገ መንግስታዊ መብቱ ተነፍጎም በተወገረገረ የማንነት ሰቆቃ ውስጥ እንዲቀጥል ተፈርዶበታል። እኔ ለብሔር ብሔረሰቦች ዳር ድንበር ስንል አካላችን አጠናት ውድወታችን መስዋዕት አድርገናል። ስለዚህ የሀገራችን ህገ መንግስት ደግሞ ለብሔር ብሔረሰቦች እኩልነት ዘብ ለመቆም ነው ወጣው። ጭቁን ብሔረሰቦችን ከተጨቆኑበት ነፃ ለማውጣት ነው የሀገ መንግስት ለብሔር ብሔረሰቦች ተግባራዊ ሆነ። የኢህአዴግ ታጋይ ነኝ። ትግሌ ከ83 እስከ 94 ነው የታገልኩት እና ያው በዚህ ትግሌ ላይ ያው እንግዲህ የታገልኩት ለብሔርና ብሔረሰቦች ነው የታገልኩት። እኔ ግን ለብሔርና ብሔረሰቦች ታግዬ ግን አሁን ግን ተመልሼ ሳየው ግን አሁን በዚህ ወቅት ላይ ግን ያው የኛ የቅማንት ብሔረሰብ ግን ተፍቆና ተሰርዞ የቆየበት ሁኔታ ነው የተገኘው። አሁንም መንግስታችን ይሄ ቢያድን ያድግ የታገለው ለብሔርና ብሔረሰቦች ነው። መጀመሪያ ማንገብ የተነሳው ይሄን ጥያቄ ነው። አሁንም የታገለው ለዚያ ነው። አሁንም እኛ ጥያቄው ህጋዊ ነው። ህጋዊ በሆነ መንገድ እንዲመለስ ነው። ማንነት ባንድ ህዝብ ላይ በሌላ አካል ከውጪ የሚጫን ግዴታ ሳይሆን በህዝቦች ሙሉ ፍላጎት ብቻ የሚወሰን ለመሆኑ ህገ መንግስታችን በግልጽ ያስቀምጣል። በመሰረቱ ማንነት ተፈጥሯዊ ነው። በማንም የሚጫን ወይም ስጦታ አይደለም። የቅማንት ህዝብ ደግሞ የቅማንት ብሔረሰብ እንደማንኛውም ኢትዮጵያ ውስጥ ከሚገኙት ብሔር ብሔረሰቦች ውስጥ አንዱ ነው። ይህን ህዝብ የለህም ማለት በራሱ ከዘር ማጥፋት ተለይቶ የሚታይ ነገር አይደለም። እኔ ነኝ የማውቅልህ እስካሁን ነበርክ፣ ከዛሬ ጀምሮ ግን የለህም የማለት ያህል ነው። ይህ ህዝብ የጠፋ ይባላል። ታዲያም የቅማንት ህዝብ ያልሆነውን ሁን ተብሎም እንዲኖር የተፈረደበት መነሻ ምክንያት ውስጥ ምን ይሆን? የበላይ አመራሩ በደንብ የሚያውቀው ነገር አይመስለኝም። ከታች ህዝቡ ከላይኛ የሚል አገላለጽ በቀድሞ መንግስታችን በተከበሩ መለስ የተገለጸ ነገር አለ። ግን ከታች ህዝቡ ቢጮህ ከላይ ያለው ጆሮ ካልሰጠው ትርጉም የለውም፣ አፋዊ ነው የሚሆነው። ምናልባትም ይሄ የማንነት ጉዳይ የተሰረዘው የተከበሩ አቶ መለስም በነበሩበት ጊዜ ሊሆን ይችላል። ግን ኢንፎርሜሽን ከታች ሲሄድ የተዛባ ኢንፎርሜሽን ይቀርብና ያን ኢንፎርሜሽን ይዘው የላይ ያሉ አመራሮች ሊያሳስቷቸው ይችላሉ። በተለይ ደግሞ የብሔር ብሔረሰቦች ጥያቄ የራስን ድል በራስ የመወሰንና አመለካከት ችግር እየተባለ በብሔረሰቦች ጥያቄ ላይም እንዲህ አይነት የተዛባ አመለካከት የነበራቸው አሉ። ሆኖም ግን አብዛኛውና አብላጫው እያመነበት በአብላጫ ድምፅም እየተወሰነ የሄደበት ስለነበር አሁን እየቆየ እየዋለ ሲያደር በብሔር ብሔረሰቦች ላይ ያለ የነበረ አመለካከት ያ በፊት ተደብቆ የነበረ አመለካከት ዛሬ እንደወጣ የሚያሳይ ነገር ነው። የቅማንት ታሪክና የማንነት ጥያቄ ምንጊዜም ቢሆን ከኩሽቲክ የዘር ቤተሰብ የታሪክና የማንነት ጥያቄ ጋር ተለይቶ ሊታይ የሚችል አይደለም። በመሆኑም የቅማንት ህዝብ ከሁሉም ያገው ህዝቦች ጋር እጅግ የቀረበ ዝምድና ያለው ከመሆኑም በላይ በቋንቋና በስነ ልቦናም ቢሆን የተጠበቀ ግንኙነት ያላቸው ወንድማማች ብሔረሰቦች መሆናቸውን አቶ ቆያቸው ሙሉዬ የብሔር ጥያቄ አፈታት በኢትዮጵያና የቅማንት ማንነትን የማቆየት ረጅም ጉዞ በሚለው መጻፋቸው ገልጸውታል። የቅማንት ብሔረሰብ የራሱ የሆነ ባህል ቋንቋና ታሪክ ያሟላ ህዝብ ሲሆን የራሱ የሆነ የህገ ልቦና እምነት እንዳለውም ይታወቃል። ይህ የህገ ልቦና እምነት በሁሉም ቅማንት በሚኖርባቸው አካባቢዎች ሲመለክ የቆየ ሲሆን ምንም እንኳን በአሁኑ ሰዓት አብዛኛው ህዝብ የኦርቶዶክስ እምነት የሚከተል ቢሆንም የመጾለቻ ድግናዎች አሁንም ድረስ ይገኛሉ። እነዛ መጾለቻዎች ዞነ ድባ እንኩር ድባ አሸኒያም በአደር ወንበር የታፈረስ ዳዳ ይባላሉ። እነዚህ ከበድ ያሉ መጾለቻዎች ሁሉም ይሆን ቢለን ሼክ ገዘኒ ወርፍ ሰቀል አሁር ለበሼክ ምን ይባሉ ብዙ መጾለቻዎች አሉ። ከዚህም በተጨማሪ የቅማንት ህዝብ ከክርስቶስ ልደት በፊት ጀምሮም የመሪና የተመሪ ያስተዳደር ስርዓት የነበረው ሲሆን ወንበር የተሰኘው
በህዝብ የተመረጠ ሰው የፖለቲካና የሃይማኖት መሪ ሆኖም ያገለግል ነበር። የተከበሩ ወንበር ሙሉነህ መርሻም ከዚህ ዓለም በሞት ከመለየታቸው በፊት የቅማንት ህዝብ እሴት ይዘው እንደነበርና አሁንም የሳቸው ልጅ ወንበር አማረ ሙሉነህ መርሻም መተካታቸው ለዚህ አንዱ ማሳያ ነው። ይህ ብቻም ሳይሆን በወገራም በላይ አርማጭሆም በጭልጋና በመተማ ወረዳዎች በርከት ያሉ የእምነቱ ተከታዮች ይገኛሉ። የቅማንት ህዝብ የራሱ የሆነ ከመንተነ የሚባል ቋንቋ ያለው እንዲያውም በኢትዮጵያ የመጀመሪያው ቋንቋ መሆኑን በመጽሐፍ ተደጋግሞ ስሙ የሚነሳው ነብዩ ሙሴም ወደ ሀገራችን መጥቶም ከህዝቡ ጋር ለመግባባት ያጠናው ቋንቋም ቅማንተኛ ወይም ቋረኛም እንደሆነም ይታወቃል። የከመንተነ ቋንቋም ምንም እንኳን በነበረው ጫና በተለይም ቅማንተኛ አንድ ሰው ከተናገረም እንደረከሰ በመቁጠር ጨደር እንዲጠመቅ እንዲሸማቀቅ ቤተክርስቲያን እንዳይገባም ቤተ መንግስት እንዳይቀርብና ሌሎችም ተዘርዝረው የማያልቁ ችግሮች ቢጋረጡበትም እስካሁን ወጣቶችን ጨምሮ እስከ 30 ሺህ የሚደርስ ህዝብ ቅማንተኛ ቋንቋም ይናገራል። ለላይ እንዳንኪና ዝገና ይሹን አዲሱ ቸኮል ይሰቁ ስሜ አዲሱ ቸኮል ይባላል። ይከው እል ሽሌጋላ ተወልጄ ያደኩት ዝጋ ነው። አን ከመንቲ ኩራጋ ይል የቅማንት ከመንቲ ኩራጋ ተወላጅ ልጅ ነኝ። አናባ ከመንታ አነ ገና ከመንታ የተሰወጨ በሙሉ ከመንታሽ አንኔው ኮዞ ከመንታ ጋር ይል ጋግል ናን አንኔው ዋንከር ሳብ ዋንከር ነሳብ አወይዝ አስተዳደር ሳብ ዋንከር ነሳብ እኛ በአሁን ሰዓት ራሳችን ቋንቋችን አሳድገን በራሳችን ቋንቋ አዳብረን ራሳችን ለማስተዳደር የሚያስችል የቋንቋ ግንኙነት አለን ራሳችን ያለ ቋንቋ አለን። ናን ኮዞ ደኝስ ዋንከር ነሳብ አዊ አናወይስ ዋንከር ወንተረሽ አዊ ወንተረሽ ዋንከር እኛ ዛሬ መንግስትን የምንጠይቀው ባካችሁ ቋንቋ ባህል ታሪክ ስካለን ድረስ መብታችን ማነታችን አስከብሩ ቋንቋችንን አሳድጉልን የራስ አስተዳደር ይፈቀድልን ነው ምንለው። ጨለማው ረዝሞ አልነጋለ ለይቱ ፀሐይ ወጥቷል አሉ ግን የታለቀ ማንቱ የሰው ሀገር መጥይ አይደለም ባይተዋ ዓለም ማር እንጂ ዓለም መራመር ሀበሾች እኮ ነን እንከን የሌለው ዘር የኢትዮጵያ ብሔሮች ጩኸታችን ስሙ ህገ መንግስታችን የታለ ትርጉሙ ለቅማንቱ ብሔር የታል ዘብነቱ ስለዚህ ፍረዱ አልነጋለን። አመጣጥና ሁነታው ይሄ ነው የላህ የሚገለበት ታሪክ የለውም። ይህንን ሁነታ መሰረት በማድረግ በ1984 ዓመተ ምህረት የቅማንት ህዝብ የልማት ተራድኦ ድርጅት ባንዳንድ የብሔር ተወላጆችና ደጋፊዎች አንድ ተብሎ ተጀመረ። በወቅቱ ነገሮች ሁሉ አስቸጋሪ ከመሆናቸው በተጨማሪ ዋናውና ትልቁ ችግር ህዝቡ ራሱ በተለመደው ደባልማንነት መቀጠልና መኖር የሚፈልግ ከመሆኑም በላይ በመንግስት አመራሮች በኩል ያደርሱት የነበረው ጫና ለጥያቄ አንሺዎች እጅግ ፈታኝ እንደነበር ይገልጻሉ። በስሙ በባህሉ እንዳይኮራ የማሸማቀቅና ከባድ ጫና ለዘመናት የተካሄደበት ስለነበር ቀጥታ ወደ ፖለቲካ ጥያቄ መግባት ሳይሆን በልማትና ተራድኦ ስም መግባት ግድ ስላለ ህዝቡን በዚህ በልማትና ተራድኦ መድረክ ፈጥረን በዚህ ህዝብ ላይ እኔ ቅማንት ነኝ ብሎ ራሱን እንዲገልጽ እነሳሱ የሆነው ነው። በዛን ጊዜ እንዲበቀላሉ ይዘን የተነሳነውን አጀንዳ ተግባራዊ ለማድረግ አልተቻለም። ምክንያቱም የነበረው ተጽዕኖ እጅግ የከፋና ከባድ ስለነበር በመጀመሪያ ከኛ በፊት የነበሩ ታላላቅ አባቶቻችን በዚህ ትግል ውስጥ ነበሩ። አልመቻቸው ያለ ህይወታቸውን ያሳለፉ በጃዙር የተገደሉ በርካታ አባቶቻችን በታሪክ የሚታወሱ አሉ። ህዝቡ በትግስት ረጅም ዘመናትን ረጅም አመታትን በትግስት እዚህ ደርሷል።
አሁንም በትግስት እየጠበቀ ነው። መቼም ቢሆን ከእንግዲህ ወዲህ ቅማንት ነው፣ ሌላ ሊሆን አይችልም። ጥያቄውም ካልተመለሰለት ደግሞ የባሰ ችግር ነው፣ ያስተዳደርም ችግር ነው የሚሆነው። ምልክቶች እየታዩ ነው ያሉት። አዩ አንክሊዮ ለምትከበርሽዶ እልስየወኒ አኔ መስልምሰኒ አዊሻርሽ ዋሰድ ይረሲር ወለይታን አነ ለለማገነት። ከአስራ አምስት ዓመት ጉዞ በኋላም በ1999 ዓመተ ምህረት በነበረው ሀገር አቀፍ የቤትና ህዝብ ቆጠራም የቅማንት ህዝብ መቆጠሪያ ኮድ ተሰርዞም ከብሔር ብሔረሰቦች ዝርዝር ውጪ ተደረገ። የዚህን ብሔረሰብ ህልውና ለማጥፋት ከመቆጠሪያ ኮድ የሰረዘው የክልሉ መንግስት ቢሆንም ኃላፊነት ለመውሰድ ግን ዝግጁ አይደለም። ህዝብና ቤት ቆጠራም ተሰርዞ እንዲሰረዝ ተደርጓል። እዚህ ላይ ህዝቡ ጥያቄ አለው። ማን ሰረዘው? ለምን ተሰረዘ? እንደ ኢትዮጵያ ብሔር ብሔረሰቦችና ህዝቦች ነዋሪነታችን ተነፍጎና ስለዚህ ማን ሰረዘና ጥያቄ አለ። ማንነታችን ይከበርልን፣ እኛ ቅማንት እንጂ አማራዎች አይደለንም የሚል የዚህ መቆጠሪያ ኮድ መሰረዙ ሁሉንም የቅማንት ህዝብ ስሜት ክፉኛ ጎድቶታል። የህገ መንግስቱ መሰረታዊ ሀቅ ግን ወዲህ ነው። ገና በመግቢያው ላይ እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች የሀገራችን ሉዓላዊ ስልጣን ባለቤት፣ የራስን እድል በራስ የመወሰን መብታችን የተጠበቀ በማለት የህገ መንግስቱ ዋነኛ ምሰሶች ሁሉም የኢትዮጵያ ብሔር ብሔረሰቦችና ህዝቦች መሆናቸውን ያረጋግጣል። ንግታሻኔው ካውንቶቶ ዘይኒ ስርንገው ኮደኮደው ደንበር ትንጋ አኔው ይከለግኔውስ ይከልያ ግዴተሸ እድሜስ መው እድሜስ ሁታኔ ኮርበይዝ ይሸዎ ጋጋፋጎ እኔ ካኒፍረጋ ላይ ስነው እድሜስ ምነው። ይህ ማለት ምንድን ነው? የፊተኛው ባለፈው ጊዜ ዘመናት ህገ መንግስቱ ህግ ነኝ እያለ ምን ሲያደርግ ነበረ? አዎ ቅማንት ጀሯ እንጥልጥሉ ነው ጅራ ተቂጧለሁ ሲባልና ስንኮተኮት ስንበደል በነበርን ጊዜ ወቅት። አሁን ግን የመብረቱ ጅንግላና የጨለማው መጋረጃ ተገልጦ ኢህአዴግ ሲመጣ የብሔር ብሔረሰቦች መብት ይከበር ሲባል ለምን የብሔር ብሔረሰቦች ስንት ናቸው ብለን 86 ሲባል ስድስተኛው በአንድ አይን ህገ መንግስቱ እንዴት ይመለከታል? እንደ ሁሉ ተከልለን ወይም ዝሆን ሁነን ማንለው ምን በድለን ነው ወይ? እረ እግዚኦ! ህገ መንግስቱም በግልጽ እንዳስቀመጠው አንድ የፖለቲካ ማህበረሰብ መፍጠር የሚቻለው የግለሰቦችና የብሔር ብሔረሰቦች መሰረታዊ መብቶች በእኩልነት ሲከበሩ ብቻ ነው በማለት ያጠቃላል። ይህንን እውነታ የተገነዘቡት የቅማንት ብሔረሰብ ምሁራኖችና በቀጥታ ይመለከተኛል ያሉ አስተባባሪ አባላት በ1999 ዓ ም የተደረገው የመቆጠሪያ ኮድ ስረዛም ከዘር ማጥፋት ወንጀል የማያንስ መሆኑን በማወቅ ከመላው የብሔረሰብ ተወላጅ ጋር ከፍተኛ ውይይት ተደረገም። ለዚህም ከ18,000 ህዝብ በላይ ፊርማ ያረፈበት ድጋፍና በከፍተኛ አማካሪዎች የተዋቀረ ኮሚቴ በሁሉም ቅማንት በሚገኝባቸው ወረዳዎች ማቋቋምና ለሚመለከታቸው አካላት ይፋ በማድረግ ስራው ተጠናክሮ ቀጠለ። ህዝባዊ ተሳትፎውን በማስፋፋትም የኮሚቴ አደረጃጀቱም አዲስ አበባ ከሚገኙ ከፍተኛ ምሁራኖች ጀምሮም እስከ ቀበሌ ድረስ ተቋማዊ አሰራሩና አደረጃጀቱን በማጠናከር ጥያቄው የጥቂት ግለሰቦች ብቻ ሳይሆን የመላው ህዝብ መሆኑም ተረጋገጠም። 99 ዓመተ ምህረት ግንቦት የመጣው የህዝብና ቤት ቆጠራ እኛ ቀደም ሲል ተቆጠረን የነበርነ ሰዎች ሌላ የሚል ነገር መጣ። ይሄ ነገር ይሄ ህዝብ ለዘመናት ሲቆጠር የቆየ አሁንም ያለ ከህዝብና ቤት ቆጠራ ሊሰረዝ አይገባውም የሚል በወቅቱ አቤቱ ያቀረብነው ለዞን ስታስቲክ ኤጀንሲ ቅርንጫፍ ነበር። ለአማራ ክልል ስታስቲክ ኤጀንሲ ኮሚሽን፣ የህዝብና ቤት ቆጠራ ኮሚሽን፣ እንደገና ለፌዴራል ስታስቲክ ኤጀንሲና ለፌዴሬሽን ምክር ቤት ልንዘለል አይገባም። ይሄ ትልቅ በቅማንት ህዝብ ላይ የጣለ ትልቅ የታሪክ ጠባሳ ነው እና ይሄ ሊሆን አይገባውም የሚል ጥያቄ አቀረብን። የህዝብ ፊርማ ማምጣት አስፈላጊ ሆኖ ተገኘ። ስለዚህ ይሄ የህዝብ ፊርማ የማሰባሰቡን ስራ ወደ ብሔረሰቡ ወደ ራሱ ውስጥ አስገባል። ወደ ህዝብ የህዝብ ፊርማት ላክ ከህዝብ ከማንኛውም ተደርጎ የማያውቅ 18,884 ህዝብ ፊርማ እኔ ቅማንት ነኝ
የማንነትና የራስ አስተዳደር ጥያቄው ደግሞ የኔ ጥያቄ ነው ብሎ አረጋግጦ በፊርማው ሰጠ። ይሄንን ከሰጠን በኋላ ከየወረዳዎች ያሉት ኮሚቴዎች ግንቦት 30 ቀን አንድ ከፍተኛ ምክር ቤት ጠራን። ይሄ ምክር ቤት 120 አባላት ያሉት የምክር ቤት አባላት እንደገና ቀደም ሲል 7 የሥራ አስፈጻሚ ኮሚቴ ነበር ተዋቅተን የነበረው። በዚያ ወቅት ደግሞ 7 ወደ 9 የሥራ አስፈጻሚ ኮሚቴ፣ 3 የቁጥጥር ኮሚቴና 2-3 አፈ ጉባኤዎች ተመረጠ። ይህንን የማንነት ህልውና የኃይል ገፈፋ ለመመከት በጦርነት ሳይሆን ሰላማዊና ህገ መንግስታዊ በሆነ አግባብ ማንኛውም የሰላም አማራጮችን በመከተል የብሔረሰቦችን የማንነትና የራስ አስተዳደር ጉዳይ ለሚመለከተው የክልል ምክር ቤት ከ1999 ዓ.ም ጀምሮ የድጋፍ ፊርማውን በመያዝ የተገፈፈነውን ማንነታችንና ራሳችን በራሳችን የማስተዳደር ህገ መንግስታዊ መብታችን ይከበርልን በማለት ጥያቄው ቀጠለም። አሁን ሰላማዊ ትግሉም ህዝባዊነትን ተላብሶ ተጠናክሮ በቅማንት ህዝብናም በአማራ ክልል መንግስት መካከል ሆኗል። የህገ መንግስታዊ ጥያቄም ከተጠየቀበት ጊዜ ጀምሮ በሁለት አመት ውስጥ የክልሉ መንግስት የመመለስ ግዴታ እንዳለበት ህገ መንግስቱ አስረግጦ ይገልጻል። የቅማንት ህዝብና አስተባባሪ ኮሚቴዎች በህገ መንግስቱ አንቀጽ 39 ንዑስ አንቀጽ 5 ስር የተቀመጡትን አንድን ህዝብ የተለየ ብሔር ሊያስብሉ የሚያስችሉም መስፈርቶችን አንድም ሳይቀር አሟልቶ በመረጃ አስደግፎ ቢቀርብም የተሰጠው ምላሽ ግን ህዝቡን ቅር ያሰኘ ሆኗል። ቅማንት የሚባል የለም የለም አለነ አለነ ምጣራራ ተንጃ አቤት እንነበር ወደን ሽማልን እኔ እንዳውም እኔ እንዳው እንባው መልቀሰውም ያነቀኝ ነው። ፍራቱ ነው መሰል ፍራቱ 1500 አመት ለመኖር ፈልጊ ህጋዊነት የሌላቸው ምክንያቶች ተሰጠው። ሁለቱንም ማንነቱንም ሆነ የራስ አስተዳደር ጥያቄውን ያልመለሰው ውሳኔ የክልሉ ምክር ቤት ውሳኔ ሰጠ ማለት ነው። ያን ተከትሎ የአስተባባሪ ኮሚቴው ተችቶ አዋጅ ቁጥር 251/93 እና ህገ መንግስቱ የክልሉ ህገ መንግስትም የፌዴራል ህገ መንግስቱ የሚያስቀምጡትን መሰረት አድርጎ አቤቱታ ለፌዴሬሽን ምክር ቤት አቀረበ። አይክ ማንተን ማቀው ሲሰራ ሲያርስ እንጂ ሲንቋሽ ሲወርድ ወረዳ ይጮህ ማለት አለበት። ሌባም ሽፍታም የዳን ንብረት ይቀማል ጫካን አጣርሳትም ይያለ መሰረ ይደከናል። የትኛው ቁማንት ነው ፈርቶ የተመለሰው? ፈርቶ የተመለሰው አንተ ከመታፋት ራሴን ሰዋለሁ ብሎ ሃይማኖታችን እንዳለ ይሆናል። ቁማንት ቁማንት ነው አማራም አማራ ነው ለልማት እንነሳለን እናንተ አድሮማሲዙ እኔ አጣፋ ይሽከተላችሁ። ከ1999 ዓ.ም ጀምሮ እስከ 2003 ዓ.ም ተመረጥ መጨረሻ የክልሉ መንግስት ለቀረበበት ጥያቄ ህገ መንግስቱን መሰረት ያደረገ ፈጣንና ፍታዊ የሆነ ምላሽ መስጠት በተቀመጠለት የጊዜ ገደብ ውስጥ መመለስና ጥያቄውን ማስተናገድ ሲገባው ለአምስት ዓመት ያህል ጉዳዩን ወደ ጎን በመተው ጀሮ ዳባ ልበስ ብለው ለጉዳዩ ህቁ ሳይሰጡ ይህ በደለኛ ህዝብ ማህበራዊና ኢኮኖሚያዊ ቀውስ እየደረሰበት አሁንም ቀጥሏል። በዚህም የቅማንት ህዝብ ከመቸውም ጊዜ በተሻለ መልኩ የበለጠ ተስስር ከመፍጠሩም በላይ የጥያቄውን መመለስ ሁሉም ህብረተሰብ አጥብቆም ይፈልጋል። እኛለነው ደግሞ በርግጠኝነት የራስ አስተዳደራችንና የማንነታችን ጉዳይ ሁለቱም ይጠየቃሉ። ይሄን ሁለቱም ነገር ተጠምሮ ሊመለስልን ይገባል። ይህ ካልተመለሰ የልማት ተሆናቸው ብሎ ማመን ትንሽ ይከብዳል። መንግስት ያቀደውን ልማት ልናሳካነች አስቸጋሪ ነገር ይፈጠራል ብዬ አምናለሁ። አስቸጋሪ ነገር ይፈጠራል ብዬ አምናለሁ። አንዳንድ መጥፎ ሰዎች ሲናገሩ እነሱን ነው ነገራቸውና ከአባይ ግድብ ጋርም ያያዙናል። የአባይን ግድብ የሚያለማው ኑሮ የሚሰራው ኑሮ የቅማንት ልጅ የቅማንት ልጅ መሆኑን ቢያውቁ ኑሮ እንዲህ አይናገሩ ነበር። በእውነት ልንገራችሁና የቅማንት ልጆች አይደለም አባይነን ማስቆም እንዴ አባይን እንዲገደብ ምስዋዕት የሚያደርጉ ምን እናደርግ ሰዎች ነን። ስለዚህ መንግስትና ካካያችን መጥፎ ነገር የሚናገሩት ነገሮች ሰዎች ይሄንን ጉዳይ አይተው መንግስትና ህዝብ ምላሽ ሰጠን ይገባል። መንግስትና ህዝብ ተሎ ምላሽ ሰጠን ይገባል። አደራ ነው ምለው አደራ። ህገ መንግስታዊ መብታችን ግን የሁሉም ድርሻ ሊሆን ይገባዋል። የመንግስትም የሌሎች ብሔር ብሔረሰቦችም የህዝቡም የሁሉም ሊሆን ይገባዋል። ያ ማይሆን ከሆነ ግን እኛ
ይሄን ነገር በችልተኝነትና በለዘብተኝነት የምንተው ነገር እንዳልሆነ የኔም የራስ ያቋሜ ነው። ለሌሎችም ጓዶች የሌሎች በህብረተሰቦችም አቋም ሊሆን ይገባዋል። ስለዚህ ባጭር ቀን መፍትሄ እንዲሰጥ ነው ምንለው። ይሄ ማይሆን ከሆነ ግን ሌላ የከፋ ነገር እንደሚታሰብና እኔም እንደራሴ አቋሜ ነው ዝግጅት አይነት የደበዘዘ አማርኛ ያለው በህብረተሰብም ሊኖርና ይገባም። እኔ ራሴም ይሄን ነገር በትክክል ተዘጋጅቼበታለሁ። ሌሎችም እንዲዘጋጁ ነው መፈልገው። ሃይማኖትና ብሔር አይገናኝም። ሃይማኖት ኦርቶዶክስ የሆነ ትግሬ ሆኖ ኦርቶዶክስ የሆነ ሌላም ብሔር ሆኖ ኦርቶዶክስ የሆነ ሰው አለ። ስለዚህ ብሔር ከአንድ ጎሳ በላይ የሆነ የሆኑ ብዙ ህዝቦች ያሉበት ህዝብ ነው። ሃይማኖት ደግሞ በአንድ በክርስቶስ ማመን ሌላ በየእምነቱም ያምን ሰው አለ። በዚያ መሰረት ያለ ስለሆነ ሃይማኖትና ብሔር አይገናኝም። ቤተ ክርስቲያን ደግሞ ያመነውን በክርስቶስ የተጠመቀውን ብቻ ትቀበላለች እንጂ ብሔር ገሌ ብሔር ነው አያስፈልግም ከቤተ ክርስቲያን የዚህ ብሔር ነው አትልም ቤተ ክርስቲያን። የብሔር ጥያቄ አግባብ እንደሆነ ቤተ ክርስቲያንም ታስተምራለች። አግባብ ነው መንግስትም ያመጣው ስለሆነ። ስለዚህ የብሔርና የሃይማኖት ልዩነታቸው እየተረጋገጠ ነው። አንድ አይደለም። አንዱ ብሔር አንድ ሃይማኖት ብቻ የያዘ አንዱ ብሔር ደግሞ አንድ ሃይማኖት ብቻ የያዘ አይደለም። የብሔሩ እያንዳንዱ ብሔር አንዳንድ ሃይማኖት የያዘ ቢሆን ኑሮ የዚህኛው እምነት ተከታይ የዚህኛው ብሔር ተከታይ ይሆን ይል ነበር። ስለዚህ ብሔር ሌላ ነው፣ ሃይማኖት ሌላ ነው፣ አይገናኝም። ሁሉ ብሔር ተቋቁሞ የቅማንት ብሔር እንዴት መቅረት አለበት? እኔ ቅማንት ነኝ፣ ለምን ብሔረሰብ በቃ የብቻ በቃ የራሳችን ልዩ ዞን ኑሮና ተለይቶ እኛ እንዲህ ሁሉም ብሔረሰብ መኖር የምችል የራሳችን ባህል ያለና የራሳችን አኗኗር ዘይቤና የራሳችን እምነት ያለን ብሔር ነን። በዚህ ሁኔታ ላይ ህዝቡ ባህሉን፣ ቋንቋውን እንዲሁም ታሪኩን ከአባቶችና ከምሁራን አንደበት በመውሰድ ወደ ታሪክ መዝገብ ውስጥ አስገብቷል። በቅማንት ህዝብ ታሪክናም እውነታዎች ዙሪያ በርከት ያሉ ጥናታዊ ጽሑፎችም ቀርበዋል። ሚያዝያ 29/2003 ዓ.ም በጎንደር ከተማ ሲኒማ አዳራሽ በቅማንት ረሰብ ቋንቋና ባህል ዙሪያም በተዘጋጀው አውደ ጥናት በርከት ያሉ ምሁራኖች ተጋብዘው ከታሪክ ማህደራቸው የሚያውቁትን ስለ ቅማንት ህዝብ ታሪካዊ ዑደት ብዙ ትንታኔ ሰጥተዋል። ፕሮፌሰር ላጲሶ ጌዴልቦ የዓለምና የኢትዮጵያ የታሪክ ምሁር፣ ጎንደርና ቅማንት የማይነጣጠሉም የሰባተኛው መቶ ክፍለ ዘመን ብርቅዬዎች ናቸው በማለት እጥር ባለ ቋንቋም አስቀምጠዋል። በጎንደር በዚህ ታላቅ ከተማ ተገኝቼ በታላቅ ርስ በታላቅ ርስ ለመናገር በዜግነት መብት በሙያ መብት በመታደሌ ስሜት ይሰማኛል። በዚሁ የቋንቋና ባህል አውደ ጥናት ላይ የተሳተፉት በአዲስ አበባ ዩኒቨርሲቲ የቋንቋና የሥነ ጽሑፍ ምሁር ዶክተር ዘላለም ልየው በበኩላቸው ስለ ቅማንት ብሔረሰብ ቋንቋ ምሁራዊ ማብራሪያም ሰጥተዋል። በጣም ብዙ ቃላት አሉ። በጣም ሀብታም ቋንቋ ነው። ብዙ ቃላት ናቸው። እርግጥ ቋንቋ ከቋንቋ ህዝብ ከህዝብ አብሮ ሲሆን መዋዋዝ ያለ ነገር ነው። ይሄ በኛ ብቻ ሳይሆን በዓለም ላይ ባጠቃላይ የሚነገር ነው። የቋንቋ ቃላት ለምሳሌ ቁጥሮች፣ እነዚህ ቁጥሮች ናቸው። ከመንት ላይ እስከ ሺ እስከ ብዙ ብዙ ቁጥር መቅጠር ይችላል። አንዳንድ ቦታ መዋዋስ ሊኖር ይችላል። ያም አያስገን ላዋ፣ ሚማ፣ ዘማ፣ ሰጃ፣ አምባ፣ ወልታ፣ ነመልታ፣ ሰባታ፣ ሰሳ፣ ሽካ፣ ነመይ፣ ሳኮይ፣ ነመይ፣ ሀያ ማለት ነው። ሳኮይ፣ አርባ ይችላል። መተማ፣ መተማ፣ ከበንሳ፣ ከበንሳ፣ ጋይ ጋይ፣ መተማ መተማ፣ ካበንሳብ ካበንሳ፣ ጋይ ጋይ፣ ናን ናን፣ ሽጎይ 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 ሽጎይ፣ ከመንተናይ ከመንተናይ፣ ጋርሻኩ ጋርሻ፣ ዳንግ ጋይላ ዳንግ ጋይላ ዳንግ ጋይላ ዳንግ ጋይላ፣ ቲዩና ቲዩና ቲዩና፣ አሁን ቲዩና፣ ሰጃሌ፣ ካንኳሌ፣ ወልታሌ፣ ነነታሌ፣ ሳዋታሌ፣ ሳሳሌ፣ ሽካ። የክልሉ መንግስት የቅማንትን ህዝብ ጥያቄ አፋጣኝ ምላሽ መስጠት ሲችል ለምን ወደ ጎን እንደተወውናም ማዘግየት እንደፈለገም ለአንዳንድ ምሁራኖች ጥያቄ አንስተንላቸው ነበር።